የሄደበት ሁነት ከሄደ ከፍተኛው ጣላቱ የሚሆነው የዓለም አቀፉ ሚዲያና የሰብአዊ መብት ድርጅቶች ናቸው። ለዚህ ነው ይሄዴ ግን ይሄ ለውደት የሚያደርገው ሩጫ ረጋ ብሎ ማየት አለበትም ብለው ለዚህ ነው አሁን የሚያደርጉት። በነገራችን ላይ ጦርነቶች በቀል ደም ይጀምሩት አሁን ከዋት ጋር ያደረጉት ሰጣቀባ ነው አይደለም ካሉ ህዋቶች ይወጣሉ። ህዋቶች ከወጡ ኦሬዲ ትግራይ ከማከላ መንግስት ጋር ከፌደራል መንግስት ጋር ያለው ግንኙነት በጣም ተራርቋል። አንድ የሚያስተዛዝራቸው ነገር ኢህአዴግ ነው ገዢ ፓርቲ ጋር ያላቸው ትብብር ነው። ያ ከተቆረጠ ስጋት ውስጥ ይገባሉ። ኦሬዲ የፌደራል ስርዓትን ህግን ትግራይ ማስፈጸም በጣም አስቸጋሪ እየሆነ ይመጣው። ከዛ አሁን ደግሞ ከተቆራረጡ በኋላ ትልልቅ እንካሰላንቲያዎች ወደ ግጭት ሊያስገቡ ይችላሉ። ያ ግጭት ሲመጣ አገር ውስጥም ዋጋ ያስከፍለናል፣ እሱንም እንደመሪ ከፍተኛ ዋጋ ያስከፍለዋል። ለዛ ነው ሂ ኒድ ቱ ቢ ኮንሰንሰስ ሊደር። ግለሰባዊ ሩጫ አያዋጣው። የሀገሪቷ ሊቃን በተለይ አሁን በአካባቢው ሰላም አመጣ በአገር ቤት ውስጥ ግን ሲቪል ዋርን ቀሰቀሰ የሚለው ታይትል ኒውዮርክ ታይምስ ላይ ሲጻፍ ይታየኛል። አቅማችንን ታያየን መቀጠል እንደማይችሉ አዩ። ሶስት ምሽግ ነበራቸው። ክልሎች ላይ ያለውን ምሽግ አፈረስ ነው። አዲስ አበባ ላይ ያለውን ምሽግ ከበብ ነው። ከዛ ዊዝድሮ አደረጉ። ይሄን ሁሉ በስትራቴጂ ተመርተን አመጽ ብቻ ሳይሆን ስትራቴጂክ የሆነ በዲሲፕሊን የተመረ ለምሳሌ ብዙ ጊዜ ዝም ብሎ ተራመዝ ራይት አይደለም ያደረግነው። ተራመዝ ቢሆን ኖሮ ኦሮሚያ ውስጥ የነበረው የትግራይ ተወላጅ አደጋ ላይ ሊደርስበት ነበር። አንድ ሰው አልተጎዳም። ስለዚህ አመጽ የሚፈጥረው ዛሬም ብቻ አይደለም 60ዎች ውስጥ የኢትዮጵያ ተማሪዎች ያመጹት የፖለቲካ ምህዳሩን በመዝጋት ከአመጽ ውጪ ያሉ የፖለቲካ መታገያ መስመሮች ሲዘጉ ሰው ወደ አመጽ ይሄዳል። እስከማቼ ነው ከትላንት ጋር የስርዓትን እያነዛዘን የምንሄደው? ኢህአዴግ ወይም ደግሞ በህዋት የነበረው ኢህአዴግ 27 አመት ከደርግ ጋር ራሱን እያነዛዘረ ሄደ። ተዚህም ላይ ምን ነበር ብራኑ ነጋ ሰርቤ በነበሩበት ወቅት ያሁን ስርዓት ይሻላል አትሊስት ያሁን ስርዓት መጻፍ ዝርቤት እንዲጽፉ ይፈቅዳል ብሎ የሚናገሩ አምባሳደር ሰምቼ ነበር። ደርግ ጊዜ መጻፍ አይፈቀድም፣ በኢህአዴግ ጊዜ መጻፍ ይፈቀዳል። ሰው ግን በፖለቲካ አመለካከቱ ማታሰር ቀጠለ። ያንን ከመኮነንና ከመቃወም ይልቅ ኦ አንዱ ስርዓት ትንሽ ይሻላል፣ እኛኮ የተሻለ ስርዓት አይደለም እየፈለግን ያለነው፣ እኛ ህዝቡንና ግዜውን የሚመጥን ስርዓት ዛሬ ያለውን ትውልድ ባይለስላስ ያለው ትውልድ አይደለም፣ ዛሬ ያለው በደርግ ጊዜ ያለው ትውልድ አይደለም፣ ኢንፋክት በመለስ ጊዜ ያለው ትውልድ አይደለም። መጀመሪያ ላይ ለምን ደለው አልተፈተነም ብለን ተቃውመናል። ስልጣን ላይ ወጥቶ ተጨባጭ ስራዎች መስራት ሲጀምር እስረኞች እስር ቤቶቹን መክፈት ሲጀምር የፖለቲካ መዳሩን ማስፋት ሲጀምር ወደ ዲሞክራሲ አሻግራለሁ የሚል ተስፋ መስጠት ሲጀምር ድጋፍ አገኘ። በአቢይ ቦታ ደመቀንም ብታረጊው ኤኒም ሰው ብታረጊው ያን ካደረገ ድጋፍ ያገኛል። ሰው ወደ መግደል ሲገባ በማዕከላዊ ጎን ሌላ ማዕከላዊ አስከፍቶ ቶርቸር ሲጀምር ሰው ማፈናቀል ሲጀምር የደሃ ቤት ማቃጠል ሲጀምር ተቃውሞ ቀረበው። በአቢይ ቦታ ጃዋርን ብታረጊው ዳውድ ኢብሳን ብታረጊው መረራ ጉዲናን ብታረጊው አብይ አሁን እያደረገ ያለው ነገር ካደረገ ተቃውሞ ይገጥመዋል። ምናልባት አሁን ካነሱልኝ ሐሳብ ተነስቼ ኢትዮጵያ ውስጥ ጦርነት ይከሰታል ብሎ የሰጉ መሰለኝ ወይም የእርስ በርስ ጦርነት አሁን ካለው የከፋ በርግጥ በሐሳብም ጦርነት ውስጥ ነን የሚሉ ሰዎች ስላሉ ማለት ነው ይኖራል ብለው ያስባሉ። እንዴ በጣም እንጂ የት አካባቢና በምክንያት ብለው ያስባሉ? ለምሳሌ ከትግራይ ጋር ያለው ሲቹዌሽን አንተ ትግራይ የትግራይ ተወላጅ ብትሆን ዛሬ ያለው የሚያሳድር ፓርቲ ለየተቀን ስለ ጦርነት ነው የሚያወራው። ባላንጣ የምትለው ኃይል በየቀኑ ስለ ጦርነት ነው የሚያወራው። እኔ ሰሞኑን ዶክተር ደብረጽዮን ኢንተርቪው አድርጌያቸዋለሁ። አብረ መኖር ነው የምፈልገው ጦርነት አልፈልግም ብለውኛል። ያው የነገሩኝ ነው የምነግሮት። እና ያ እንትን ላውንቸርና መትሪየስ በላይቭ ቴሌቪዥን በጎዳና ላይ ሲኖሩ የነበሩት አበባ መስሎት ነው
justice common bohonabet srat ust rebellion becomes a duty afana chikona gidiya mengedu bareraga mengis lay mamaz moralawi bimdirim besamayim tekabaynat allo bemamazachin demo ichin agar tekamnat galata bis bayim demo misgana bis yihona no sawzi agar 5000 wotatoch rasachawun sawoto amazaw ዛሬ አመጽ እንደ حرام የሚቀርበበትን አመጽ ወንጀል የሚሆነው ከአመጽ ውጪ ያሉ መንገዶች ክፍት ከሆኑ ሰው መንግስትን መተቸስ ሲችል ሰው መንግስትን በሰላማዊ መንገድ መቃወም ሲችል ካመጸ ወንጀል ነው። የኖቤል ሽልማት እኮ ተገኘበት አይደል? እዚህ ጋር ያለው ጥቆ ያመጣው አመጽ ነው። በልመና አልመጣም። አልቀነበት እኮ ነው ቆስለንበት 5000 ሰው ሰውተንበት 23000 ሰው አቁስለንበት አመጸን አሳ ችግር ነው ለጥረው። ስለዚህ ከግብጽ ጋርም ሰርቷል ወይ ቢሰራሉ የሚለው ሐሳብ በዚያ ካሄድ ለምን ይመስላል ያነሳደ? እስቲ ልጠይቅሽ ለምን ነው ይሄ ጥያቄ የሚነሳው? ያው ቀደም ብሎ ብለዋል ይሄ ጥያቄ ለብርሃኑ ነጋ ሲነሳ አላየሁትም። ቀደም ብሎ መግቢያችን ላይ ህዳሴው ግድብ ጥያቄ ሲጠየቁ ያነሱትን ሐሳብ ኤግዛክትሊ ምክንያቱም መቆም አለበት። አሁን ተራንት ወዲያ አዲስ ዘመን ላይ ነው የሆነ ነገር ላይ ወጣል። ግብጽ የኢትዮጵያ ሙስሊሞች ለመያዝ የምታደርገው ሙከራ ግብጽ እኮ የ ሙስሊም የክርስቲያን ምን ነገር ይላልም አይደል? ውሃውን ቆይ ሰርቫይቫል ጥያቄ ነው ለሱ ለነሱ። እንዲህ አይነት ተራ ህዝብን ለማግለል የሚደረግ ኢስላሞፎቢያን ለመጠቀም የሚደረግ ጫወታ። ይሄ እኔን ዲፌንድ ብዙ ጊዜ ለሃይማኖቴ መናገርም አልፈልግም። በዛው ስለሌለው ግን ለትንንሾቹ መሐመዶች ማሰበሻ አይደል? አሁን ሰሞኑን በአረብኛ ቋንቋ ከፍተኛ ዘመቻ ያያሩ ያሉት መሐመዶች ናቸው እዚህ ሀገር ውስጥ። በእንፋክት በናይል ላይ በጣም ገፍቶ እየሄዱ ያሉ አድቮኬቶች ዛሬ በአረቡ ዓለም ላይ ጫና እያደረጉ ያሉት የሙስሊም ልጆች ናቸው። ምን ነው የሚሰማቸው? አንድ ሰው አህመድ ስለሆነ ጀማል ስለሆነ ብቻ ለዚህ ቻገር ያለው ሎያሊቲ እንዲጠየቅ ማድረግ እስ ከደት ይመስለኛል። ዛሬ ከደት ምን ብዙ ምን ማያመጣና እኔ ላይ የሚያመጣው ነገር የለም። ግን ለሌላው የሚደረገው ከበደ ቦናውን አልጠየቅም ተሾመ ቦና አልጠየቅም። ምክንያቱ ምን የኔ ሪከርድ እኮ በጣም ክሊር ነው። እና ቢ መኖራቸው ሳይታወቅ ከነመለ ዜናዊ ጋር ከውጪ ጉዳይ ሚኒስቴር ጋር በገዚህ ጉዳይ ላይ ስጽፍ ስናገር ዳያስፖራው ይሄ የወያኔ ተላላኪ ላይ ነበር። በናይል ጉዳይ ላይ ስጽፍ ዛሬ ከብልጽግና ጋር የሚያቀብጡት ዳያስፖራ ሰዎች ይሄ የወያኔ ተላላኪ ኖ ወያኔን እንጥላለን ወያኔን እንታገላለን ብሔራዊ ጥቅማችንን ግን እናስጠብቃለን። የውስጥ ትግል ይከተላል የውጪ ጥቅማችን የሚንጻረር ኃይል ጋር ግን መሰለፍ የለብንም በየ በመከራከርበት ወቅት ሲያብጠለጥሉኝ የነበሩ መለስ ዜናዊ ነው በስኮላርሺፕ ልቆት ያስተማረው ሲሉ የነበሩ ሰዎች ዛሬ ደግሞ ተገልብጠው እነሱ የብሔራዊ ጥቅም አስጠባቂ እኔ የብሔራዊ ጥቅም ሻጭ አያረጉትም ነበር እኮ ነው መለሽ የኔስም ተሾመ ቢሆን ኖሮ አደፍርስ ቢሆን ኖሮ ደውድል ማለት አሁን ካነሱልኝ ሐሳብ ተነስቼ ኢትዮጵያ ውስጥ ጦርነት ይከሰታል ብሎ የሰጉ መሰለኝ። ወይም የኤርስ ቨርስ ጦርነት አሁን ካለው የከፋ በርግጥ በአሳም ጦርነት ውስጥ ነን የሚሉ ሰዎች ስላሉ ማለት ነው ይኖራል ብሎ ያስባሉ። እንዴ በጣም እንጂ የት አካባቢና በምክንያት ብሎ ያስባሉ። ለምሳሌ ከትግራይ ጋር ያለው ሲቹዌሽን አንተ ትግራይ የትግራይ ተወላጅ ብትሆን ዛሬ ያለው የሚያሳድር ፓርቲ ለየተቀን ስለ ጦርነት ነው የሚያወራው። ባላንጣ የምትለው ኃይል በየቀኑ ስለ ጦርነት ነው የሚያወራው። እኔ ሰሞኑን ዶክተር ደብረጽዮን ኢንተርቪው አድርጌያቸዋለሁ። አብረ መኖር ነው ፈልገው ጦርነት አልፈልግም ብለውኛል። ያው የነገሩኝ ነው ምነግሮት። እና ያ እንትን ላውንቸርና ማትሪየስ በላይቭ ቴሌቪዥን በጎዳና ላይ ሲኖሩ የነበሩት አበባ መስሎት ነው